በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የአራተኛ ዓመት የሕክምና ተማሪው ነው። ቢንያም ኢሳያስ በተፈጥሮ የግራ እጁ የአካል ጉዳተኛ መሆኑን ተከትሎ ትምህርቱን መቀጠል እንደማይችል ዩኒቨርሲቲው እንደወሰነበት በማህበራዊ ሚዲያዎች ተማሪ ቢንያም ማጋራቱ ይታወሳል። አሁን ከህፃነቴ ስወለድ ጀምሮ አካል ጉዳተኛ ነበርኩና አሁን 5 ዓመት ከደረስኩ በኋላ ድጋሚ አካል ጉዳተኛ ነህና ለዚህ ትምህርት አትመጥንም ተብሎ እንደወጣ ተደረገ ማለት ነው። ይህንንም ተከትሎ ዩኒቨርሲቲው በሰጠው መግለጫ ዩኒቨርሲቲው ከህክምና ኮሌጁ ጋር የአካዳሚክ ውይይቶችን በማካሄድና ከሚመለከታቸው ባለድርሻ አካላት ጋር ኮሚቴ አቋቁሞ የተማሪ ቢንያም ጉዳይን ላለፉት 8 ወራት ሲመለከተው እንደቆየ አስታውሷል። ዩኒቨርሲቲው በተማሪ ቢንያም ዙሪያ በሰጠው መግለጫ ዩኒቨርሲቲው የዓለም አቀፍ የህክምና ትምህርት ቤቶችን መስፈርቶችን በመመልከትና የኮሌጁ የህክምና ትምህርት ፕሮግራሞችን በማየት ተማሪ ቢንያም ኢሳያስ በአምስቱ የትምህርት ፕሮግራም ለመማርና ወደፊትም በሙያው ለመቀጠል እንደማይችል በመመልከት የህክምና ትምህርቱን አቋርጦ በአማራጭ የጤና ትምህርቶች እንዲከታተል መወሰኑን አስታውቋል። በህክምና ትምህርት ስርዓቱ ካሪኩለም እና በዓለም አቀፍ ቴክኒካል ስታንዳርዶች መሰረት አንድ የህክምና ተማሪና ባለሙያ የሚከተሉትን መሰረታዊ ተግባራት ማከናወን ይኖርበታል። 1. ካርዲዮፐልሞነሪ ሪሰሲቴሽን፣ የቆመ የልብ ምትን ማስነሳት። 2. በደም ስር የሚሰጡ መድኃኒቶችን መቀጠል። 3. መለስተኛ ቁስሎችን መስፋት። 4. ትንፋሹ ለተቋረጠ ሰው ኦክሲጅን መስጠት። 5. በትንፋሽ ቧንቧ ትራኪያ ኢንቱቤት ማድረግ ወይም ማስገባት። 6. የማዋለድ ህክምና መስጠት። እነዚህን ተግባራት ለመፈጸም አንድ ሰው ከፍተኛ የሆነ የጡንቻና አጥንት ችግር ሊኖረው እንደማይገባ ይገልጻል። አብዛኞቹ ተግባራትም 2 እጆች ያስፈልጓቸዋል። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የህክምና ትምህርትን ጨምሮ 8 የቅድመ ምረቃ ፕሮግራሞች ይገኛሉ። 5ቱን የትምህርት ፕሮግራሞች ለመማርና ወደፊት ሙያውን ለመተግበር ተማሪ ቢንያም እንደሚቸገር ከስምምነት ላይ ተደርሷል። ሆኖም ተማሪ ቢንያም በፋርማሲ፣ በህክምና ላቦራቶሪ ሳይንስ ወይንም በህክምና ሬዲዮሎጂ ቴክኖሎጂ እንደ ምርጫው ትምህርቱን እንዲቀጥል ምክረ ሐሳብ የቀረበ ሲሆን በሚመርጠው ዘርፍ ትምህርቱን እንዲቀጥል አስፈላጊው እገዛ ሁሉ እንደሚደረግለት ተወስኗል። ወደ እነዚህ የትምህርት ዘርፎች ሲዛወርም የጤና ሳይንስ ትምህርቶች ተዛማጅነት ያላቸው ከመሆናቸው አንጻር እስከዛሬ የተማራቸው ተያያዥ ትምህርቶች በሙሉ እንዲመዘገቡለትና ከነዚህ ውጪ የሆኑትን የትምህርት አይነቶች ብቻ እንዲማር ስምምነት ተደርሷል። ከዚህ በተጨማሪም ያለምንም ተጨማሪ ኮርሶች Bachelor of Science in Biomedical Sciences ዲግሪ እንዲሰጠው ይሰራል። ዩኒቨርሲቲው በመግለጫው ቀደም ሲል ተማሪ ቢንያም ያለበትን የአካል ጉዳት በማየት አማራጭ መፍትሄዎችን በቶሎ ባለመውሰዱ ኃላፊነቱን እንደሚወስድም ተናግሯል። ልክ ወደ ህክምና ትምህርት ቤት እንደመጣ ጉዳቱ ተለይቶ መታየት ነበረበት። ይሄንን ኃላፊነቱን ወስዷል ዩኒቨርሲቲው። ምንም እንኳን የተለያዩ ጉዳይ ተጽኖ ቢያደርጉም ያ ነገር ኃላፊ ማን ነው ለይቶ አለማንተም ችግሩን ለልጁ አለመንገሩ ስህተት እንደነበር ኃላፊነቱን ወስዷል ዩኒቨርሲቲውም ኮሌጁም ትምህርት ቤቱም። ይህንንም የዩኒቨርሲቲውን ውሳኔ ተከትሎ ኢቲቪ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽንን ባነጋገረበት ወቅት ፌዴሬሽኑ ዩኒቨርሲቲው በተማሪ ቢንያም ጉዳይ ላይ የሰጠውን ውሳኔ በድጋሚ እንዲያጤነው ጠይቋል። ኢትዮጵያ ሀገራችን የዓለም አቀፍ የአካል ጉዳተኞች መብት ጥበቃ ስምምነትን የፈረመች ሀገር ነች። ከዛሬ 13 ዓመት በፊት በዚህ ኮንቬንሽን መሰረት አካል ጉዳተኞች የመማር መፍታቸው ሊጠበቅ ይገባል ነው የሚለው። ከዚህም አልፎ የመማር ማስተማር ሂደቱን ስንመለከት ደግሞ ከፍተኛ ትምህርት ተቋማት በአገራችን ባሉ ፖሊሲዎች መሰረት ለአካል ጉዳተኞች ምቹ ሁኔታ በመፍጠር በሚያመቻቸው መንገድ ምቹ ሁኔታዎችን በመፍጠርና ሁኔታዎችን በማመቻቸት ጭምር ለአካል ጉዳተኞች የትምህርት ገበታ ላይ እንዲገኙ ማድረግ አለባቸው ይላል። ይሄ ህግ ተጥሷል። የተማሪ ቢንያም ኢሳያስ ላይ የጤና ሳይንስ ኮሌጅ የወሰደው ውሳኔም ሆነ አዲስ አበባ ዩኒቨርሲቲ የወሰደ ያለው ውሳኔ በፍጹም በህግ ማግባብ ተቀባይነት የሌለው
መሆኑን ነው እኛ እያረጋገጥን ያለ ነው። ዩኒቨርሲቲው በቀጣይም የውሳኔ ሂደቱን ከተማሪ ቢንያም ኢሳያስ ጋር ውይይት በማድረግ በድጋሚ ለማየት ዝግጁ መሆኑንም በመግለጫው አስታውቋል።